ደስ የሚል ጊዜያትን አሳልፈናል። በቻግኒ ተገኝተን እንደምታዩ ፏፏቴዎችን ጎብኝተናል፣ በእንጅባራ ሀይቆችን ጎብኝተናል። ቻግኒ ከመጣን አይቀር ደግሞ ብለን አሁን በቻግኒ ከተማ በጣም አንጋፋ የሆኑ ትልቅ አርቲስቶች እንዳሉ ይታወቃል። ከነዛም መካከል አንደኛዋ እጅጋየሁ ሽባባው ነች። ጂጂ ወይም ጂጂ በመባል የምትታወቀው በጣም ተወዳጅ አርቲስት ነች። ከሷ ቤት ተገኝተናል። አሁን መኖሪያ ግቢዋ ነው ያለው። ተመልካቾቻችን የግቢ እጅጋየሁ ሽባባው ወይም ጂጂ ተወልዳ ያደገችበት ግቢ ውስጥ ነው ያለ ነው። በጣም እድለኛ ነን። በዚሁ አጋጣሚ በዓልም ስለሆነ የመስቀል በዓልም ስለሆነ ቤተሰቦቿን እናገኛቸው እንኳን አደረሳችሁ ብለናቸው እንለፍ በሚል ነው እዚህ የመጣነው። አዎ፣ በዚህ አጋጣሚ እንኳን አደረሳችሁ ብለን እንሄድ በማለት ተገኝተናል። ቤታቸው ነው ያለነው። እሳቸውም እየጠበቁ ነው። እንደምን አሉ? እንደናሉ ማለት ነው። በጣም ደስተኞች ነን። በጣም እድለኛ ነው እርስዎን ስላገኘን። ይቺ የአዊ ቆንጆ አምባሳደራችሁ። ዛሬ አካባቢውን እያስጎበኘች ነበር። ፏፏቴውን አየን፣ ሀይቁን አየን፣ ዘንገና ሀይቅን። ከዛ በዚህ ስናል የጂጂ ቤት እኮ እዚህ ነው ብላ ነው ይዛኝ የመጣችሁላ። ስላገኘ ነው ደስ እኔም በጣም ደስ ብሎኛል። እና በዚህ አጋጣሚ ግን ቻግኒን የመሰለችው ውብ ሀገር ማየታችሁ በጣም ደስ ብሎኛል። እኔም በጣም ደስ ብሎኝ የምወደው ሀገር ነው። መኖር የምፈልገው ዜና ሁልጊዜ ደስ ይላል። በጣም አመሰግናለሁ። እንዴት ነው በዓል? የመስቀል በዓል እንዴት ነው? በዓል ቆንጆ ነው፣ ቆንጆ ነው። እንግዲህ በተስፋ እንጠብቃለን፣ ያምራል ብለን እንጠብቃለን። ደስ ይላል በጣም በጣም። እናመሰግናለን። ሰርፕራይዝ ላደርጋቸው እፈልጋለሁ። የጂጂን እናት ካገኘናቸው አይቀር እያለሽ ነበር ቅድም ቅድስትና። ምንድን ነው ሰርፕራይዙ? እሽገላ ገላ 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 እርቦኝ አንተን ካላየው አልበላ። ተራራው አላውቀው መንደሩን መጣው ፍለጋ ሸጋውን የሚለውን ለማዘር መጋበዝ ፈልጋለሁ። አመሰግናለሁ ማዘር። በጣም እናመሰግናለን። ክብሯን ተመልካቾቻችን ደራሲ ተናኝ የእጅጋየሁ ሽባባው እናት ናቸው። እዚህ ቻግኒ ከተማ ውስጥ እንግዲህ አግኝተናቸዋል። ቤታቸውም መተናል። በጣም ደስ ብሎናል። ቅድም ተሰማሽ? በጣም ነው ደስ ያለኝ። ሙዚቃውን ግን ጀመርሽውን አልጨረሽም? አልጨረስኩትም። አዎ፣ ትንሽ ያልጠበቅኩት ነገር ነው። አዎ፣ በጣም ደስ ይላል። ደስ ብሎኛል በጣም። አዎ፣ በጣም ደስ ይላል። ተመልካቾቻችን በአዊ የመስቀል 2015 ዝግጅታችን አሁንም ይቀጥላል። በያላችሁበት አብራችሁን ሁኑ። የኔና የቅድስት ቆይታ ግን በዚህ ያበቃል። ቀሪ ዝግጅቶች ይቀጥላሉ። ከዚህ ከአዊ መልካም ጊዜ።